ሰላም ሰላም እንደምናላችሁ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ሰላም አላችኋለሁ። እንግዲህ ነገ ቀዳሜ ሙሉ ቀን ከማለዳው አንድ ሰዓት ጀምሮ የሚኖርን የካፕልስ ዴይ ወይም የባለትዳሮች ልዩ የዴሊቨራንስ የፕሮፌሲ እና የድንቅ እና የታምራት ጊዜ ነው። እግዚአብሔር ይባርክ። እግዚአብሔር ቃል ሲናገር ሁለቱ አንድ ይሆናሉ ይላል። ሁለቱ አንድ ይሆናሉ ያለው የእግዚአብሔር ቃል ባልና ሚስት አንድ እንደሚሆኑ ይናገራል። ነገር ግን አንድነትን የሚበላ የትዳር ጠላት ሆኖ የሚነሳ ከዚህ ጀርባ ያለ የጨለማ አሰራር አለ። በዚህ አሰራር በጣም ብዙ ቤተሰቦች አታክ ተደርገዋል። ብዙ ቤተሰቦች ተጠቅተዋል። እግዚአብሔር ደግሞ ይህንን ነገር እፈውሳል። ባለትዳሮችን እባርካለሁ፣ ታሪካቸውን እቀይራለሁ፣ አዲስ ነገር በህይወታቸው ይሆናል ብሎኛል የእግዚአብሔር መንፈስ። ስለዚህ ማንም ሰው ይህን ፕሮግራም ሚስ እንዳያረገው ነገ ቅዳሜ ሰኔ 15 ቀን ነገ ቅዳሜ ልክ ከማልደው አንድ ሰዓት ጀምሮ የሚኖር ድንቅ ጊዜ አለ። በዚህ ጊዜ በህይወታችሁ ላይ ያለ ትልቅ ችግሮች የሚሰበሩበት፣ እግዚአብሔር ለእያንዳንዱ ቤተሰብ ተአምራት የሚያደርግበት፣ በመጪው ዓመት እግዚአብሔር አምላክ ትላልቅ የበረከት ዘመናት እንድናሳልፍ የሚያደርግ በረከት የሚለቀቅበት እና በቤተሰብ በአንድነት መካከል የሚሰራውን የጨለማ ኃይል ለመስበር እግዚአብሔር አምላክ ኃይሉን የሚለቅበት ጊዜ ነው። ምናልባት በዚህ ፕሮግራም ላይ ባሎቻችሁ በረከት ያሉ ወይም ሚስቶቻችሁ በረከት ያሉ ሰዎች ኢቭን ባለትዳሮች ብቻ ከሆናችሁ መምጣት ትችላላችሁ። ፎቶዎቻቸውን ይዛችሁ ይጸልይላችኋል፣ እግዚአብሔር ፈውስ ያደርጋል። ይህ ብቻ አይደለም፣ እንዲሁም ትዳር የተበላሸባችሁ ሰዎች በትዳር ህይወት ውስጥ የገባችሁ ወይም ትዳር የተበላሸባችሁ ሰዎች ሁሉ መታችሁ ይህን በረከት መካፈል ትችላላችሁ። ጌታ ኢየሱስ ይባርካችሁ፣ ታሪካችሁ ይቀየራል። አሜን። እግዚአብሔር ይባርካችሁ። ነገ ሰኔ 15 ከማለዳው አንድ ሰዓት ጀምሮ ሁላችንም እንገናኛለን። ተባረኩ።